ሰላም ጠና ያስጠለን እጅጉን የተወደዳችሁን የተከበራችሁ የአዴስ ስፖርት ቤተሰቦቻችን እንደምን ከ ከእናንተው ከሆነው ከአዴስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው ከነዚህ መካከልም የኢትዮጵያ ብሔራዊ ቡድን ዛሬ ወሳኝ ጨዋታውን የሚያደርግ ይሆናል የመደብ ሁለተኛ ጨዋታው ነው የሚያደርገው ከቡርኪና ፋሶ ብሔራዊ ቡድን ጋር ስለዚህ ጨዋታ አንድ ጉዳዮችን እናነሳላችኋለን ከዛ በተጨማሪ ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታና ምራና ደግሞ ስለ ጋቪ ጉዳይ እንግዲህ የተሰሙ አዳዲስ ጉዳዮች አሉ ከዚህ ውድድር አመት ጨዋታዎች በአጠቃላይ ውጪ መሆኑ ነው የተረጋገጠው ስለሱ የምንነግራችኋለን የስፔኑ አሰልጣኝም እየተተቹ ነው የሚገኙት በዚህ ጉዳይ ላይ በስፋት እንዳሰሱዋለን ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ አርሰናል ማንቸስተር ዩናይትድ ማንቸስተር ሲቲ ሊቨርፑል ቸልሲ ሪያል ማድሪድ ባርሰሎና ሌሎች የአውሮፓ ታላላቅ ክለቦችንም የተመለከቱ ስፖርታዊ መረጃዎችን በስፋት አካተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ጋብዛለው ለቻንላችን አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አተርሱ በቀጥታ ወደ ዛሬ ፕሮግራማችን አለፈን ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው የዋሊዎቹን ጨዋታ የሚመሩት ዳኛ ይፋ ተደርገዋል ጋምቢያዊው የኢትዮጵያንና የቡርኪና ፋሶ ጨዋታን እንደሚመራ ነው የታጨው ለቀጣዩ የዓለም አንጭ ማጣሪያ ጨዋታ ከቀናት በፊት ሞሮኮ ላይ የሴራ በመቅጠም የምድብ ፍልሜውን የጀምረው የኢትዮጵያ ብሔራዊ ቡድን ዛሬ ደግሞ በሁለተኛ ግጥሚያው ከቡርኪና ፋሶ ጋር ይጫወታል የኢትዮጵያ ብሔራዊ ቡድን ከቡርኪና ፋሶ ጋር ላለበት ለዚህ ጨዋታ ጋምቢያውያን ዳኞች መመደባቸውን የታወቀው የጋምቢያ ፖሊስ አባሉ ጄሜህ ላሚን በዋና ዳኝነት ይመረዋል ተብሏል እንዲሁም ደግሞ ጃው አብዱል አዚዝ እና እንዲሁም ደግሞ ኦማር ደግሞ በረዳድ ዳኝነት ጨዋታውን ሲመሩት ማሊያዊው ሃይዳራ ኢብራሂም በአራተኛ ዳኝነት እንዲሁም ደግሞ ዩጋንዳዊው አውሌ ዮሱፍ የጨዋታ ኮሚሽነር ሆኖ መመረጣቸው ነው ይፋ የተደረገው የኢትዮጵያ ብሔራዊ ቡድን እንግዲህ ዛሬ ነው ጨዋታውን የሚያደርገው ቀን አስር ሰዓት ላይ የሚደረግ መርሃ ግብር ነው ቅድሚያ እንግዲህ ምሽት አራት ሰዓት ላይ ነበር ይህ ጨዋታ ይካሄዳል ተብሎ መርሃ ግብር የወጣለት ነገር ግን ፊፋ በኢትዮጵያ እግር ኳስ ፌዴሬሽን ጥያቄ መሰረትም ጨዋታውን ወደ አስር ሰዓት ማምጣቱ ተናግሯል በዋሊያዎቹ ምድብ የሚገኙት የጊኒ ቢሳው ብሔራዊ ቡድን ከጅቡቲ ብሔራዊ ቡድን ጋር የምድብ ሁለተኛ ጨዋታቸውን አድርገው አንድ ለዜሮ በሆነ ውጤት ማሸነፍ ችለዋል ጅቡቲ ተከታታይ ሁለት ጨዋታዎችን ስትሸነፍ ጊኒ ቢሳው ደግሞ ማሸነፏን ተከትሎ ነጥቧን አራት በማድረስም ደረጃዋን ወደ ሁለት ከፍ ማድረግ ችላለች የመደቡ የዚህ የመጨረሻ የዓለም አንጫ ማጣሪያ ጨዋታ በዛሬ ሁለት በኢትዮጵያ ብሔራዊ ቡድንና በቡርኪና ፋሶ ብሔራዊ ቡድን መካከል የሚደረግ ነው የሚሆነው ሌላኛውና የመጨረሻው የሀገር ውስጥ መረጃችን ኢትዮጵያ ቡናና ከሀዲያ ሆሳና ጋር የሚያገናኘው 17ተኛው የአዲስ አበባ ከተማ ዋንጭ የፍጻሜ ጨዋታ ረቦ ህዳር 12 ይካሄዳል ተባለም በህዝባዊና ሃይማኖታዊ በዓላት ምክንያት ሳይካሄድ የቆየው 17 ሰባተኛው የአዲስ አበባ ከተማ ዋንጫ የፍጻሜ ጨዋታ ረቡ ህዳር 12 ቀን 2016 ዓ ም እንደሚካሄድ ነው የአዲስ አበባ ከተማ አስተዳደር እግር ኳስ ፌዴሬሽን ያስታወቀው ፌዴሬሽኑ ውድድሩን አስመልክቶ በሰጠው መግለጫ ላልተወሰነ ጊዜ ተራዝሞ የነበረው የ ሰባተኛው ኛው የአዲስ አበባ ከተማ ዋንጫ የደረጃና የዋንጫ ጨዋታዎች ህዳር 12 በአበበ ቢቂላ ስቴዲየም የሚካሄዱ መሆኑን ገልጿል በወጣው መርሃ ግብር መሰረትም ከቀኑ ሰባት ሰዓት ላይ ቅዱስ ጊዮርጊስ ከኢትዮጵያ መድን ለደረጃ የሚጫወቱ ሲሆን በ ሰዓት ደግሞ ኢትዮጵያ ቡና ከሃዲያ ሆሳአና ጋር ለዋንጫ የሚጫወት ይሆናል የአዲስ አበባ ከተማ አገር ኳስ ፌዴሬሽን የ2016 ዓ ም ዓመታዊ የውድድር ዘመኑን ህዳር 22 ቀን 2016 ዓ ም እንደሚጀምርም የአዲስ አበባ ወጣቶችና ስፖርት ቢሮ መረጃ ያመለክታል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ነው ክሪስቲያኖ ሮናልዶ የሊጉን እውቅና ከፍ አድርጎታል ብሏል ስቲቨን ጄራርድ እንግሊዛዊው የአልኢቲፋቅ አሰልጣኝ የሆነው ስቲቨን ጄራርድ የፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ወደ ሳዑዲ አረቢያ ማምራት ሊጉን ዝነኛ እንዳደረገው ነው የተናገረው አስቴቨን ጀራርድ በነገግሮም የመንግዜ ምርጡ ተጫዋች ክሪስቲያኖ ሮናልዶ ወደ ሳውዲ አረቢያ ከመጣ በኋላ ሊጉ ማደግና ዝነኛ መሆን ጀምሯል ብሏል በተጨማሪም ክሪስቲያኖ ሮናልዶ በአለም ዙሪያ ያሉ ጥሩ ተጫዋቾችንም ወደ ሳውዲ አረቢያ እንዲያቀኑ ን ነው ጀራርድ የተናገረው የሊዮኔል ሜሲ ማሊያ ለጨረታ ሊቀርብ ነው አርጀንቲናዊው የዓለም ሻምፒዮን ተጫዋች ሊዮኔል ሜሲ በኳታሩ የዓለም ዋንጫ ውድድር የፍጻሜ ጨዋታና በተመረጡ አምስት ጨዋታዎች የለበሳቸው ማሊያዎች ለጨረታ ሊቀርቡ እንደሆነ ተገልጿል የማሊያው ሽያጭ በስፖርት ትጥቅ ደረጃ በ81 ሚሊዮን ፓውንድ በቀድሞ የቅርጫት ኳስ ተጫዋች ማይክል ጆርዳን እየተያዘውን የዓለም ሪከርድም ያሻሽላል ተብሎ እንደሚጠበቅን የተነገረው ጨረታው በያዝነው ህዳር ወር መጨረሻ እንደሚደረግ ሲጠበቅ ከሚገኘው ገቢ ላይ የተወሰነውን ለህፃናት በጎ አድራጎት ተቋም እንደሚለገስም ነው የተነገረው ጋቪ ለምን ያክል ጊዜ ከሜዳ ርቅ አለሚለውን እንመልከት ከትላንትና በስቲያ ምሽት ከባድ ጉልበት ጉዳት ያስተናገደው ስፔናዊው የባርሴሎና የመሃል ሜዳ ተጫዋቸው ነው ጋቪ በውድድር ዘመኑ እንግዲህ ሜዳ ላይ ላንም መለከተው እንደምንችል ተነግሯል የ19 ዓመቱ የመሃል ሜዳ ተጫዋች ጋቪ ከጉልበት ጉዳቱ አገግሞ ወደ ሜዳ ለመመለስ ከ ወራት ያክል ድረስ እንግዲህ ማገገሚያ ጊዜ ሊያስፈልገው እንደሚችል የተገለጸው ጋቪ በቀጣይ ቀናትም ቀዶ ጥገና እንደሚያደርግ ነው የተነገረው የካታላኖ ክለብ ባርሰሎና የመሃል ሜዳ ተጫዋቸው ነው ጋቪ በቀኝ ጉልበቱ ላይ ባጋጠመው ከባድ ጉዳት ምክንያት ነው በሚቀጠሉት ጥቂት ቀናት ውስጥ ቀዶ ጥገና እንደሚያደርግ ክለቡ አደረገው ይህን ተከትሎ ስፔናዊው የመሀል ሜዳ ተጫዋች ጋቪ ለሚቀጥሉት ከ7 እስከ ዘጠኝ ወራቶች ያክልም ከእግር ኳስ ለመራቅ እንደሚገደር ተገልጿል ተጫዋቹ በጉዳቱ ምክንያት በያዝ የውድድር ዘመን ጀምሮ የ2024 የአውሮፓ ዋንጫ ውድድርም የሚያመልጠው እንደሆነ ነው መረጃዎች እየወጡት ባርሴሎና ግን በስጭታቸውን እየገለጹ ነው ጆርጂያን ባሸነፉበት ጨዋታ የባርሴሎና አማካይ ጋቪ እንግዲህ ከበድ ያለ ጉዳት ነው ያስተናገደው በዚህ ምክንያት ባርሴሎና በስፔኑ አሰልጣኝ በሉዊስ ፎንቴ ጋቪን በመጀመሪያው አስተላለፍ ውስጥ በማስገባቱ ተበሳይተውበታል ጋቪ በስምንቱ የስፔን የማጣሪያ ጨዋታዎች በቋሚነት የጀመረ ሲሆን ባርሴሎና ወጣቱን አማካይ በብሔራዊ ቡድን ውስጥ ከፍተኛ ጫና ውስጥ እንዳለ ያምናለሁ የጋቪ ጉዳትም ከባድ ጉዳት ነው እናም የክለቡ የህክምና ባለሙያዎችም አስፈላጊውን ምርመራ እንደሚያካሂዱም ጋቪ ወደ ባርሴሎና በግል አውሮፕላንም ተመልሷል ከባድ ጊዜ እያሳለፍን ነው ብለዋል የካታላኖ ክለብ ባርሴሎና አማካይ ጉዳት ማስተናገዱን ተከትሎም ከፍተኛ ትችት እየደረሰባቸው ያሉት የስፔን ብሔራዊ ቡድን አሰልጣኝ ዴላፎንቴ ተከታዩን አስቴት ሰጥተዋል ከጨዋታው በኋላ በመልበሻው ክፍል ውስጥ እንደተሸነፈን ያክል አይነት ድባብ ነበር የነበረው በጣም ደንግጠናል ጋቪ ያስተናገደው ጉዳት ጠንከር ያለ ነው እኛም ይህንን ተከትሎ ከባድ ጊዜ እያሳላፍን ነው ሲሉ ነው እየተገለጸው ማውሳላ የወሩ ምርጥ ተጫዋች ተብሎ ተሸልሟል የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ፒኤፍኤ የፕሪሚየር ሊጉ የወርሃ ጥቅምት የደጋፊዎች የወሩ ምርት ተጫዋች ይፋ ተደርጓል በዚህ መሰረትም ግብጽ የሊቨርፑል የፊት መስመር ተጫዋች የሆነው መሐመድ ሰላህ የወሩ ምርጥ ተጫዋች ተብሎ ነው መመረጥ የቻለው መሐመድ ሰላህ በዚህ ሲዘር በተከታታይ ለሁለተኛ ጊዜ የፒኤፍኤ የፕሪሚየር ሊግ የደጋፊዎች የወሩ ምርጥ ተጫዋች ተብሎ ተመርጧል መውሳላ በጥቅምት ወረም የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ነው የሊቨርፑል የወሩ ምርጥ ተጫዋች ነው የፒኤፍኤም የወሩ ምርጥ ተጫዋች ተብሎ መመረጥም ችሏል አርጀንቲናዊው የምዕራብ ለንደኑ ክለብ ቸልሲ አሰልጣኝ ማውሪሲዮ ኖ ክለባቸው እያሳየ ባለው ለውጥና ሂደት ደስተኛ እንደሆኑ ገልጸዋል እየሄድንበት ባለው ሂደት ደስተኞች ነን ከማንቸስተር ሲቲም ሆነ ከቶትናም ጋር ባደረግናቸው ጨዋታዎች ላይ ባሳየነው ብቃት ደስተኞች ነን በዚህም አቋማችን መቀጠል አለብን ሲሉ ነው የተደመጡት አስፔናዊው የምዕራብ ለንደኑ ክለብ ቸልሲ የግራ መስመር ተመላላሽ ተጫዋች የሆነው ማርክ ኮሬላ ከክለባቸው ሁልጊዜም ትልቅ ነገር መጠበቁ ጫናዎች እንዲኖሩ ማድረጉን ይናገራል በቻል ስቤት ስትሆን ሁልጊዜም ማሸነፍ ይኖርብሃል ይህም ከሁሉም ትልልቅ ክለቦች የሚጠበቅ ነገር ነው ወደ ትልልቅ ክለቦችም ስታመራ ጫናዎች የሚኖሩትም በዚህ ምክንያት ነው ይህ ጫና በትንንሽ ክለቦች ላይ የለም ሲል ነው ማርክ ኮሬላ የተደመጠው አርሰናል ዋንጫን ማሸነፍ ይችላል ብሏል ስፔናዊው የቀይ መስመር ተመላሪዎች ተጫዋች ሄክቶር ቤልሬን የቀድሞ ክለቡ አርሰናል በዚህ ውድድር አመት ሊጉን የማሸነፍ በቂ አቅም እንዳለው ነው የሚናገረው አርሰናሎች በዚህ ውድድር አመት ጥሩ እንቅስቃሴን እያሳዩ ይገኛሉ የሊጉን ዋንጫም ሊያሳካ የሚችል ቡድንም ጥልቀትም አላቸው በማለት ነው ሄክቶር ቤልሮን የተናገረው የአንቶኒ ዝውውር ስኬታም አይደለም ተብሏል የቀድሞ አየርላንዳዊው ተጫዋች ቶኒ ከሪኖ ባለፈው አመት በፕሪሚየር ሊግ ውስጥ ስኬታማ ያልነበረው ነበረው የማንቸስተር ዩናይትድ ተጫዋች አንቶኒ ዝውውር መሆኑን ይናገራል የቀድሞ ተጫዋች በነገግሮም የአንቶኒ ዘወር በእንግሊዝ ፕሪምየር ሊግ ባለፉት ሁለት አመታት ውስጥ ስኬታማ ያልነበረውና በጣም የሚያበሳጨው ዝውር ነው ሲሉ ነው ሐሳቡን የሰጠው አንቶኒ ማርሲያል ዩናይትድን ሊለቅ ይችላል ፈረንሳዊው የፊት መስመር ተጫዋች የሆነው አንቶኒ ማርሲያል በጥሬ ተጫዋቾች የዘውር መስኮት ጥሩ የዘውር ጥያቄ ከቀረበለት ማንቸስተር ዩናይትዶች ሊለቅ እንደሚችል ነው የተነገረው ፖርቱጋላዊው ተጫዋች ብሩኖ ፈርናንዴዝ በበኩሉ ከሳውዲ አረቢያ የዝውር ጥያቄዎች ቢቀርቡለትም ትኩረት ማድረግ የሚፈልገው ማንቸስተር ዩናይትድ ውስጥ መሆኑን ተከትሎም ለመነጋገር ፍቃደኛ ለመሆኑም ተገልጿል ቤኔፊካም ተጫዋቹን መሸጥ አይፈለግም። የፖርቱጋሉ ክለብ ቤኔፊካ በማንቸስተር ዩናይትድ ከፍተኛ ክትትል እየተደረገበት የሚገኘው የአማካይ ስፍራ ተጫዋቹን ዣው በመጪው የጥር ዝውር መስኮት የመሸጥ ምንም አይነት ፍላጎት እንደሌላቸው ተገልጿል ተጫዋቹ በኤንዞ ፈርናንዴዝ ላይ እንደነበረው ሁሉ የውል ማፍረሻ ሂሳቡ 120 ሚሊዮን ዩሮ እንደሆነም ነው የተነገረው አሁን ደግሞ ሪያል ማድሪድን የተመለከቱ አንዳንድ መረጃዎችን እናገራቸው ሪያል ማድሪድ በቪኒሽስ ና በካማ ቪንጋ ጉዳት 15 ሚሊዮን ዩሮ ካሳ ይቀበላል ሪያል ማድሪድ በካማ ቪንጋ ና ጁኒየር ከፊፋ የክለቦች ከለላ በመጀመሪያው 28 ቀናት ውስጥ ምንም አይነት ካሳ እንደማይደረግለት ነገር ግን በቀጣይ 15 ሚሊዮን ዩሮ እንደሚያገኝን የተገለጸው ከሰሞኑ ሀገራቸውን ወክለውና በሀገራቸው ጥሪ የደረሳቸው ፈረንሳዊው ካማ ቪንጋ ና ብራዚላዊው ቪኒ ከጉዳት እንግዲህ በማስተናገዳቸው ሰንበት በት ብለዋል እናም ካማቪንጋ በለመምር ሰዓት ከዴምቤሌ ጋር ተጋጅቶ ቪኒሽስ ጁኒየር ደግሞ በጨዋታ ሰዓት ጉዳት አስተናግዶ መውጣቱ አይዘነጋም ይህንን ተከትሎ ሪያል ማድሪዶች ከፊፋ ክለቦች ከለላ በመጀመሪያዎቹ 28 ቀናት ምንም አይነት ካሳ ሳያገኝ ቆይቶ ከ28ኛው ቀን በኋላ ግን በየቀኑ ለእያንዳንዱ ተጫዋች 2548 ዩሮ እንደሚቀበል ነው በካማቪንጋ ጉዳት ብቻ በሁለት ወራት ውስጥም በስምንት ሳምንታት ውስጥ አምስት 7 ዩሮ የሚቀበል ሲሆን ጉዳቱ በድጋሚ አገርሽቶ ሁለ ሁለት ሳምንት ካራቃው የብር መጠኑ ከፍ ብሎ 863016 የሚደርስ ይሆናል በተመሳሳይ መልኩ ለቪኒሽስ ጁኒየርም እንደዛው ነው የሚሆነው በአጠቃላይ ሪያል ማድሪድ ሁለቱም ተጫዋቾች 15 ሚሊዮን ዩሮ የሚቀበል ሲሆን ገንዘቡም ተጫዋቾቹ ግልጋሎት በማይሰጡበት ጊዜም የሚከፈላቸው ደሞዝ እንደሆነ ነው የተገለጸው ጀምሮ ህልሜ ከለሜ ለሪያል ማድሪድ መጫወት ነበር ይላል ኤንድሪክ ሀሳቡን ሲሰጥ ክሪስቲያኖ ሮናልዶ የኔ አርአይ ተጫዋች ነው እና እሱ ለብሶ የተጫወተበትን ማሊያ ለብሽ ልጫወት ስለሆነ ትልቅ ፍራት ይሰማኛል ከሜስ ይልቅ ሮናልዶን በጣም ወደዋለሁ ለኔ የመጫወቻ ሰዓት ተሰጠኝ አልተሰጠኝ ግድ የለኝም በተጨማሪም የምለብሰው የማሊያ ቁጥር ምንም አይነት ተጽኖ አይፈጥርብኝም ለኔ ሁለቱም ናቸው እኔን የሚያሳስበኝ ቡርኔ ያሸንፋል ወይስ ይሸነፋል የሚለው ነው እናም እኔ ቡርኔ ውስጥም ልጠቀም ችላለሁ የሚሉት ነገሮች ናቸው የሚያሳስቡኝ ያው ተቀያሪ ወንበር ላይ መቀመጥ አልፈልግም ነገር ግን በቡርኔ ውስጥ እኔን በሚፈልግበት ጊዜም ሁሌም ዝግጁ መሆን እፈልጋለሁ ሲል ይናገራል በአስተሳሰብ በጣም ጠንካራ ነኝ ትልቅ ሜንታሊቲም አለኝ እዛ ደግሞ በጣም ረስተኛ ነኝ ስለ ትችቶች ና ስለ ሌሎች ነገሮች ግድ አይሰጠኝም እኔ ትልቁ ነገር ና ቦታ ልሰጠው የምችለው ነገር የእኔና የቤተሰቦችን ደስታ ነው እናቴ ለእኔ እግር ኳስ መጫወት ቁልፏ ሴት ናት በችግሬ ሰዓትም ሁሌም አብራኝ ናት ሁሉም ነገሬ ለሷ ብሰጥ ደስ ይለኛል በእኔ ስኬት ደስተኛ ናት ብዬ አስባለሁ እናቴ ለእኔ ብዙ ነገሮችን ታደርግልኛለች ምንም ጓደኞች የሉኝም ደግሞም ከቤት ውጥቼም አላውቅም ብዙ ነገር ለእናት ያድርግ ያለው ገና ከዚህ በኋላም ብዙ ነገር አደርጋለው እሷም በስሬና በእግር ኳሱም ትጉና ታታሪ እንደሆነም ትነግረኛለች ያ ወረፍት እንዲኖረኝም አንዳንድ ጉዞ ታደርግልኛለች ነገር ግን በስራ ሰዓት ከልቤ ታትሬ እንድሰራ ነው የምታደርገኝ ብሏል የኔ የእግር ኳስ ህይወት የምፈለገው ነገር በጨዋታው መዝናናት ነው ጅም ኳሱን ወደፊት ድሪ ድሪብል ማድረግ ኳሶችን መምታትና ቡድኔ ሊያሸንፍበት የሚችልበትን መንገድ ሁሉ ማድረግ ነው ከቦታፎ ጋር ስለተደረገው ካምባክ ሳውራ ዜሮ ነበር በጨዋታው ሁለት ጎል አስቆጥረን ወደ ጨዋታው እንድንመለስና እንድንነቃቅ አድርጓል እኔ ለመጫወት ትንሽ ደቂቃ ነው የሚሰጡኝ ነገር ግን በዛ ሰዓት ሜዳ ውስጥ ገብቼ ምን ማድረግ እንዳለብኝ አውቃለሁ በታዳጊ ክለቦች መጫወት ከጀመርኩበት ጊዜ አንስተውም ሁሌም ይህንን የማደርገው ቡድኑ በፈለገበት ሰአት እኔ ይገኛለሁ ይህ ደግሞ የእግር ኳስ ህይወቴ ይበልጥ እንደወደው አድርጎኛል ሲል የተናገረው በሚቀጥለው ክረምት ሪያል ማድሪድ የሚቀላቀለው ብራዚላዊ አጥቂ ኤንድሪክ ፖርቱጋላዊው ተጫዋችንም እንደሚያደንቀው ነው የሚናገረው ከልጅነቴ ጀምሮ ለሪያል ማድሪድ መጫወት ለም ነበረ ያለው ኤንድሪክ ሮናልዶ የለበሰውን ማሊያም እንደምለብስ ማወቂ ደግሞ ለእኔ ትልቅ ክብር ነው ሲል ይናገራል አርጀንቲናዊው የዓለም ሻምፒዮን ሊዮኔል ሜሲ ድንቅ ተጫዋች መሆኑን የተናገረው ኤንድሪክ ነገር ግን እኔ ክሪስቲያኖ ሮናልዶን የበለጠ ደንቋለው እሱ አርአይ የሆነ ተጫዋች ነው ሲል ተደምጧል የወደፊቱ ተስፈኛ ሪያል ማድሪድ አጥቂ ኤንድሪክ በቅርቡ ለብራዚል ብሔራዊ ቡድን በ17 አመቱ ተሰልፎ በመጫወት በዕድሜ ትንሹ የተጫወተ አራተኛው ብራዚላዊ ተጫዋች መሆኑ የሚታወስ ነው ፈርናንዶ ካሮ የባየር ለቨርኩሰን ሲኢኦ ዣቪ አሎንሶ ከሌሎች ክለቦች ጋር ይኖረዋል ስለተባለው ስምምነት ከተናገረው ላይ አይ እኛ ኮ የግድ ስምምነት አላስፈለገንም ከዣቪ ጋር ጥሩ ግንኙነትና ተሰስራለን ስለዚህም የውድድሩ መጨረሻ ላይ እኛ ጋር መቆየት ካልፈለገ ሳንጫነው ነው መውጣት ይችላል መቆየት ከፈለገም ይቆያል ዣቪ በጣም ደስተኛ እንደሆን እንፈልጋለን በክለባችን ቤትም ጥሩ ስሜትን እንዲሰማ እንፈልጋለን እነዚህ ሁለቱ ነገሮች በክለቡ እንዲቆይ ከሚያደርጋቸው ምክንያቶች ውስጥ ይካተታሉ የእኛም አላማ ይህ ነው ምንም አይነት ስምምነት በወረቀት ላይ እንዳላሰፈረ እናቃለን ነገር ግን አንዳንዴ ወረቀት ላይ ያልሰፈሩ በቃል የተስማሙ ሰዎች በእግር ኳሱ አይተናል እናም በቃል ብቻ የተለያዩ ስምምነቶች ሲደረጉም አይተናል እናቃለንም ጭምር ምናልባትም ዣቪ አሎንሶ ለወደፊቱ ከወሰንም ከሌሎች ክለቦች ኃላፊዎች ጋር እርስ በርስ በቃል ደረጃ ሊስማማ ይችላል እኛ ግን በክለባችን እንደሚቆይና ደስታ እንደሚሆንም ተስፋ እናደርጋለን ሲል የተናገረው ስለ ዣቪ ቲሞ ቨርነር ቦታውን ይሸፍን ይሆን ወይ ቪኒሽስ ጁኒየር ለሁለት ወራት ያክል ሪያል ማድሪድን እንደማይወክል የሚታወስ ሲሆን የሪያል ማድሪድ መልሚያዎችን በጠሮ የዘውረ መስኮት የአረብ ለብዜሽን የፊት መስመር ም ቲሞ ቨርነርን መመልከት የጀመሩ ሲሆን ወኪሉን ለማነጋገርም ዝግጁ የተለያዩ የስፔን ታዋቂ የዜና ጸሐፊዎችና ይፋዊ ገጾች በፊት ልጥፋቸው ላይ በዛሬ ሁለት ሲያወጡት ተውስተውሏል አረብ ለብ ዜጎች ቲሞ ቨርነርን ከቡርኑ ውጪ ለማድረግ ያሰቡት ሪያል ማድሪድ በውሰት ወይም በመቋሚ ወለም ለመጠቅላል ሸረጉዱን ጀምሯል ጆርጂኒዮ ኃላፊነቱን ተነጥቋል የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ የአማካይ ስፍራ ተጫዋች የሆነው ጆርጂኒዮ ከዚህ በኋላ የቡድናቸው ቁጥር አንድ የፈጹም ግጣት መት መቼ ያለመሆኑን እንዳሳወቁ ነው የተነገረው እንደሚታወቀው አማካዩ በብሔራዊ ቡድን ውስጥም ከቅርበ ጊዜያት ወዲህ የሚያገኛቸውን ፈጹም ግጣት በተደጋጋሚ እያመከነ መሆኑ ስፓሌቲ ለዚህ ውሳኔ መድረሳቸው እንዲሆን ነው ያደረጋቸው ሜንዲ ማንቸስተር ሲቲን መክሰሱ ተገልጿል ፈረንሳዊው የመስመር ተጫዋች የሆነው ቤንጃሚን ሜንዲ የቀርሞ ክለቡን ማንቸስተር ሲቲ ለሁለት ዓመታት ያልከፈለው በሚሊዮኖች የሚቆጠር ገንዘብ እንዲከፍለው በህግ መጠየቁ ተገልጿል ቤንጃሚን ሜንዲ በፆታዊ ጥቃት ክስ ተመስርቶበት ከእግር ኳስ ይገላል በማንቸስተር ሲቲ ቤት በሳምንት 1000 ፓውንድ ክፍያ ያገኝ እንደነበር ተነግሯል ቤንጃሚን ሜንዲ ከሁለት ዓመታት በፊት ከተመሠረተበት ክስ በቅርቡ ነፃ መባሉ የሚታወስ ሲሆን በአሁኑ ሰዓትም ለፈረንሳዩ ክለብ ሎሪዮ ፈርመው በመጫወት ላይ ነው የሚገኘው ስፐርሶች ትልቅ አቅም አላቸው ቡልጋሪያዊው የቀድሞ የማንቸስተር ዩናይትድ ና የቶትናሞት ስፐርስ አጥቂ ዲሚተር በርባቶቭ ቶትናሞት ስፐርስ ውድድር ለሊጉ ክብር የመፎካከር አቅም እንዳለው ነው የተናገረው ስፐርስ በጣም ጥልቅና ትልቅም አቅም አላቸው ተጫዋቾችም አሏቸው ተጫዋቾቹ ባለፉት ሳምንታት ሲያሳዩ የነበሩት አቋም በወጥነት የሚደግሙት ከሆነ ለሊጉ ክብር የመፎካከር አቅም ይኖራቸዋል ሲል ነው ዲሚተር በርባቶፍ እየተደመጠው ዳቪድ ዳክያ ስሙ ከኢንተር ማያሚ ጋር እየተያዘ ነው በዴቪድ ቤካም የሚመራውና መቀመጫውን በፍሎሪዳ ግዛት ያደረገው የሜጀር ሊግ ሶከሩ ክለብም ኢንተር ማያሚ ዳቪድ ዳኪያን ለማስፈረም እንደሚፈልጉ ነው ሰንደይ ኤክስፕረስ የዘገበው ማንቸስተር ዩናይትድን ከለቀቀ በኋላ ክለብ አልባ ሆኖ የሰነበተው ስፓኒያር ዳዊው ወደ ሰሜን አሜሪካ ለማቅናት እየሰሩ የሚገኙት ሚያሚዎች የሊዮኔል ሜሲንና አጋሮቹን ተጽዕኖ ለመጠቀም ማቀደዋል የ32ዓመቱ ገብ ጠባቂ ስራ የቀረበለትን ሳምንታዊ የግማሽ ሚሊየን ፓውንድ ደሞዝም ውድቅ ማድረጉን የሚታወሰው ዳቪድ ደክያ የሜጀር ሊግ ሶከር ጥያቄን እያጤነበት ነው የአርጀንቲናዊ ኮኮብ ሊዮኔል ሜሲ ና ወደ ኢንተር ሚያሚ ማቅናት ታላላቅ ተጫዋቾችን ወደ ሜጀር ሊግ ሶከር ማቅናት ምርጫቸው እንዲያደርጉ ሊያደርግ እንደሚችል ነው መረጃዎች እየወጡ የሚገኙት ኢንተር ማያሚ ስፔናዊውን ገብ ጠባቂና ባሳለፍ ነው ክረምትም የኮንትራት ውል ቆይታው መጠናቀቁን ተከትሎ ከማንቸስተር ዩናይትድ ጋር የተለያየውን ዳቪድ ዳኪያን ለማስፈረም እንቅስቃሴ መጀመሩ ይፋ ተደርጓል ዳቪድ ዳኪያ ከቃይስጣኖቹ ጋር ከተለያየ በኋላ አሁንም ድረስ ያለ ክለብ ተቀምጦ እንደሚገኝ ይታወቃል ወደ ስፔን ለመመለስ ቢፈልግም ከሊዮኔል ሜሲ ጋር የመጫወት ፍላጎት ያለ መሆኑን ተከትሎ ከሜጀር ሊክ ሶከር የመጣውን ጥያቄ ሊያጤንበት እንደሚችል መረጃዎች እየወጡ ነው ጊዜው እንደ አውሮፓውያን አቆጣጠር 2013 ዓ.ም ተመረተ ነው አውሮፓውያኑ ሀገራት ፖርቱጋል እና ስዊድን ብራዚል ለምትተስተናግደው የ2014 ዓለም አንጭ ዓለም አለፍ የማጣሪያ ጨዋታ ለማድረግ ተዘጋጅተዋል ሁለቱ ሀገራት በተራላ ኮከቦቻቸው የሚጫወቱ ድንቅ ከብቶች ላይ እምነት አሳድረው ወደ ሜዳ ገብተዋል ፖርቱጋል የአምስት ጊዜ ባሎንዶር አሸናፊ ሮናልዶ ለደቡብ አሜሪካዊቷ አለም ዋንጫ ያበቃኛል ብላ ተስፋ አድርጋለች ስዊድን በበኩሏ ጴንጠኛ ገቦችን እንደ ቀልድ በሚያስቆጥረው ከአራቲስቱ ኮኮዋ ዝላታን ኢብራሂሞቪች በብዙ ተስፋ አድርጋለች የተፋፋመና የተጋጋለ ፍክክር በታየበት ጨዋታ ፉክክሩ የሁለቱ ሀገራት ብቻ ሳይሆን ትልቅ ተስፋ የተጣለባቸው ሁለቱ የዓለም ከዋክብት መካከል ነበር ጨዋታው በቀጥታ የቴሌቪዥን መስኮት ለዓለም ህዝብ እያስተላለፈ የነበረው ኮሜንታተር ኢብራሂሞቪች ስዊድን ውስጥ እንደ አምላክ ይታይ ነበር ሮናልዶ ግን ቀሪው ነገር ታሪክ አደረገው ሲል ተደመጠ ልክ በዛሬዋ ዕለት ከ ዓመታት በፊት ነበር በጨዋታው በብዙዎች ዘንድ ሲተች የነበረው ክሪስቲያኖ ሮናልዶ ስዊድን ላይ ሀትሪክ ሰርቶ ደጋፊዎችን የዝላታንንም አፍ ዝም ያስባለው ፖርቱጋል ስዊድንን አራት ለሁለት ባሸነፈችበት ጨዋታ ማለትም በደርሶ መልስ የሮናልዶ አገረም ወደ ብራዚሉ የዓለም ዋንጫ ስታመራ የዝላተን አገር በደቡብ አሜሪካ የተዘጋጀውን የዓለም ዋንጫ መታደም ሳትችል ቀርታለች ያም ሆኖ ሁለቱ ድንቅ ከዋክብት በጨዋታው ያሳዩት አስገራሚ ብቃት ሁሌም ሲታወስ ይኖራል በጨዋታው ክሪስቲያኖ ሮናልዶ ለፖርቱጋል አራቱንም የደርሶ መልስ ግቦች ሲያስቆጠር ዝላታን ደግሞ የስዊድንን ሁለቱን ጎሎች አስቆጥሯል ከ221 ቢሊዮን ዶላር በላይ በፈሰሰበት ውዱ የ2022 የኳታር የዓለም ዋንጫ በአልባይተ ስቴዲየም በድምቀት የተጀመረው ከአንድ ዓመታት በፊት ልክ በዛሬው አቀን ነበር የበሬ ግንባር የምታክለው በረዳጅ ሀብቷን አጠጠች ሀገር በታሪክ ለመጀመሪያ ጊዜ በመካከለኛው ምስራቅ ያስተናገደችው የዓለም ዋንጫ የመክፈቻ ስነ ስርዓት ዛሬ ከ365 ቀናት በኋላ ልክ ትናንትና ቢታወስም ከዜናነት ወርዶ ታሪክ ሆኗል ከመክፈቻ ስነ ስርዓቱ እስከ ፍጻሜው ያሉ ድራማዊ ክስተቶች ግን ወደፊትም የሚረሱ አይደሉም ዘነኛው አሜሪካዊ ፊልም ተዋናይ ሞርጋን ፌርማን ወና በዩቲዩብ ታዋቂነትን ያተረፈው ኳታራዊው ጋኒም አልሙፍታህ የመድረኩ ፈርጦች ነበሩ የውድድር ዘፈን የሆነው ደግሞ ድሪመርስ ህልመኞቹ የተሰኘው ሙዚቃ ደግሞ ደቡብ ኮሪያዊው የፖፕ ኮኮብ ጆን ኩክ እና የኳታሮ አል ኩብሲ። በስቴዲየሙ ተገኝተው እየተቀባበሉ ያዜሙበት መንገድ ዛሬም ከህሊን አይፈቅም ሞርጋን ፍሪመን በመክፈቻው ስነስርዓት ላይ እግር ኳስ ሰዎችን ለማቀራረብ ያለውን ኃይል ተርኳል የዓለም ዋንጫ በመካከለኛው ምስራቅ የሙስሊማ ሀገር ሲዘጋጅም ለመጀመሪያ ጊዜ ሲሆን ኳታር የሰራተኞችን መብት ጨምሮ በብዙ ጉዳዮች ስትብጠለጠል ብትቆይም ድንቅ ውድድርን ግን ማሳለፍ ችላለች በድንኳን ቅርጽ በተሰራቸው ስቴዲየም ውስጥ የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ የቱርክ የግብፅና የአልጄሪያ መሪዎችም ታድመዋል የ30 ደቂቃ የዘለቀው የመክፈቻ ስነስርዓት በርችት ደምቆ በመጠናቀቅም ሜዳውን ለአለም ዋንጫ መጀመሪያ ጨዋታ ተለቋል። ደጋሸዋ ኳታር በደቡብ አሜሪካዊቷ ኢኳዶር አስተናግዳለች የዳኛው ፊሽካ ከተሰማበት ቅጽበት ጀምሮ የኳታር ብሔራዊ ቡድን በሜዳውና በደጋፊ ፊት ተበልጦ አምሽተዋል በደቂቃዎች ውስጥም የኢኳዶሩ ኤነር ቫሌንሲያ ኳስና መረብን ማገናኘት ቻለ ወዲያው ገነ በቪዲዮ ምስሎች ድጋፍ ረዳት ዳኞቹ ኳሱን ከጨዋታ ውጪ ነው በሚል ሽራውታል ይጎል የተሻረበት መንገድ ትክክል ነው አይደለም በሚል በማህበራዊ ሚዲያዎች ላይ መነጋገሪያ ሆኖ ቆይቷል ያም ሆኖ ግን ቫሌንሲያ በፍጹም ቅጣት መተና በጭንቅላት ባስቆጠራቸው ጎሎች ኢኳዶር ጨዋታውን ሁለት ለ0 በመምራት ወደ መልበሻ ክፍል አመራች ከአረፍት መልስ ተጨማሪ ጎል ሳይቆጠር ጨዋታው በዛው ተጠናቋል ገና በመጀመሪያው አጋማሽ ብዙ ደጋፊዎች ሜዳውን ለቀውት ተባለ አሰልጣኝ ከጨዋታው በኋላ ይህ የጠበቅነው ነገር አይደለም ሲሉ ለስድስት ወራትም ካምፕ ገብቶ ያደረጉትን ዝግጅት ውሃ እንደበላው ገለጸው ሳንቼዝ ተከፍቶ ከሜዳው ለወጣው የሀገሬ ሰውም በሚቀጥለው ጨዋታ አንከሳቸዋለን ቢሉም ቀላል ነገሮች እንዳሰቡት ቀላል አልነበሩም ምክንያቱም ቀጣይ ተጋጣሚያቸው የአፍሪካ ሻምፒዮና ሴኔጋል ነበረችና የምድቡ የመጨረሻ ጨዋታም ከብርቱካናማዎቹ ኔዘርላንድ ጋር መሆኑ ደጋሿን ከጅምሩ ተስፋ ያስቆረጠ ነው ኳታር በውዝግብ የጀመረችው የዓለም ዋንጫ በመፈቻ ስነስርዓት ድምቀት የተሸፈነ ቢመስልም ደጋፊዎች ሜዳ ውስጥ ባዩት ነገር አንገታቸውን ደፍተው ተመልሰዋል አሁን ደግሞ አጫጭር ስፖርታዊ መረጃዎችን እናጋራችሁ ማንቸስተር ዩናይትድ የ32 ዓመቱን የአትሌቲኮ ማድሪድ ተጫዋች አንቶን ግሪዝመንን ለማስፈረም ፍላጎት እንዳላቸው እየተነገረ ሲሆን በአትሌቲኮ ቤት የሚከፈለውን ደሞ ዝም በ ጥፍል ያደርጉለት ተዘግቧል የሳውዲ አረቢያዎቹ አልኢቲፋቅና አልአክሊ የአርሰናሉን አማካይ ቶማስ ፓርቴን ለማስፈረም አቅደዋል ማንቸስተር ዩናይትዶች የፈረንሳዩን ክለብ ተከላካይ የሆነው ዣን ክላርቶ ዲቦን በ40 ሚሊዮን ፓውንድ እንደሚያስፈርሙት ተማምነዋል አንሱ በብራይተን ቤት ያለው የውሰት ውል ሲጠናቀቅ ወደ ባርሴሎና ተመልሶ በቋሚነት መፋለም እንደሚፈልግ ገልጿል ና ሪያል ማድሪድ በጥሬ ዝውውር መስኮት የዩቬንቱስ አጥቂ ዱሳን ቭላሆቪችን ፈልገው እንቅስቃሴዎችን ሊያደርጉ ይችላሉ ቸልሲዎች የሪያል ቤተሱን ወሳኝ አማካይ አሳኝ ዲያዮን ለማስፈረም እየሰሩ ሲሆን የተጫዋቹ ቤተሰቦችንም አነጋግረዋል ወልቭስ የተጫዋቻቸውን የሁዋን ሂቻንን በክለቡ ቤት የሚያቆየውን ኮንትራትም ለመፈራረም ንግግር መጀመራቸውን የተገለጸው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመደም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በአነጋው በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደምጣችሁን ስለተከታተላችሁን እጅግ እጅግ ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው